ሰላም ሰላም፣ የዩቲዩብ ተከታዮቼ እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? አለሁ፣ እግዚአብሔር ይመስገን ደህና ነኝ። እኔ ጉዴ ነው ስቲ ሞልክያ ይባላል። ያው አብዛኛው ሰው ያውቋል፣ ማቁማለ ሁሉም አረብ አይደለም የሚበላው፣ ግን ይሄ ሞልክያ ይባላል። እኛ ሀገር እንጃ ፍየልም አይበላውም። የፍየል ምግብ በሉት እንግዲህ። እና ይህን ይመስላል ደግሞ አንዳንድ የሆነ እኛ ሀገር ያው ለሌለ ነገር ነው የምንጠቀመው ብላኝ በሳቅሞች ነበር። አንዳንዶቹ ደግሞ ይበሉታል። እና ይህ ስፒኒሽ ይላችሁ ያው ሳማነክ የሚባል ነው። አንዳንዴ ከአረብ ሀገር ሳይሆን ያው እንትን ክፍለ ሀገር ያለው ሁላ ነው የሚመስለኝ እና የአረብ ሀገር ኑሮ እንግዲህ ይሄን ይመስላል። ይሄን ገና እያጠብኩ ነው፣ አስባችሁታል? እንግዲህ ያ ያሰጠሁት እያለ ይሄ ደግሞ ገና እያጠብኩ ያለ ነው። እና ይኸው ይሄናት ላይ ያው በጣም ንጹ ነው። የአረብ ሀገር ኑሮ እንግዲህ ይሄን ይመስላል። አንዴ ያው ቁጭ ብለን እንበላል፣ ወይ ደግሞ ያው ቀለል ቀለል ያለ ስራ ምናምን ሰርተን ብሩን ስናገኝ ነው የምንሰራቸው። ሀገር ያሉት ያው በዚህ ሁኔታ ላይ እንደምናገኝ ብሩ አያኩትም። እንግዲህ እኛ ሀገር ይሄ እንደዚህ ይሰራል፣ ግን አረብ ሀገር ላይ እንደዚህ አለ ቢባል እንግዲህ ማንም አያምን። በተለይ ሀገር ያሉት እዚህ ያሉት እንኳን ያው ለምደውታል። እና እንግዲህ የአረብ ሀገር ኑሮ ይሄን ይመስላል። እና ጓደኞቼ ዛሬ ስራ በጣም ደስተኛ ነው ያልኩት እና ይሄን ይመስላል ብቻ። ዛሬ መስገን እንዴት ናችሁ? ነው ገዳ ነው ናቸው ወይ አላችሁ? ይህ ስንት ነው? አንድ ሁለት ሶስት አራት ብቻ ሀያ ይሆናል አይደል? እና ይላችሁ ከና አፈሩ ነው ራሱ የመጣ ከኛ ጓሮ ከክፍለ ሀገር ጓሮ የወጣ ቀንጥቶ የመጣ ምናምን ነው የሚመስለው። እና እስቲ የአረብ ሀገር ኑሮ ይህን ይመስላል። አብዛኞቻችን ቤት ያው ሁሉም ቤት ባይባልም አንዳንድ ቤት ያው ጸዳ ያለ ቤት አለ። ያው እንደዚህ አይነት ነገር ማወዱ ብቻ ያው ትልቅ ቤት እንደ ቤተሰብ ያው ትልቅ አሮጌ ቤት የሚሰራ ካለ ያው እንደዚህ አይነት ነገር ያው ይበዛበታል። የልቻ ከተማ አይኖርም፣ ግን እንደዚህ አይነት ያው እንደ ሞልክያ እንደ ምናምን እንደ ወረ አነብ መልፉፍ ምናምን የሚጠቃለለበት ቤት የሚበዛው አብዛኛው ጊዜ ያው ትልቅ ሰው ይሄ ሀያት ቤት ነው። እና እንግዲህ የቤት ህይወት ይሄን ይመስላል ብቻ። እግዚአብሔር ይመስገን። ዋና የሰው ልጅ ጤና ጤና ካለ ሁሉም ነገር ያው ይሆናል። ዋናው ጤናና ሰላም ነው። እና ያው የሰዎቹ ጥሩ መሆን ነው። ጥሩ ካልሆነ ያው ስራው እና ሰዎቹ መጥፎ ከሆነ ያው በጣም አስቸጋሪ ነው ስራ ውስጡ። ያው ጤና ሰው ሰላም ካለው እና ሰው ሰላም ከሆነ እና ጤና ካለው ያው ስራ ምንም አይደለም፣ ይሰራል። ያው እየተሰራም እኮ ያልፋል፣ ችግር የለም። ግን የሰው ልጅ ዋናው ሰላምና ጤና ነው። ያው ስደት ላይ ያለን እግዚአብሔር ጤናና ብርታቱን፣ ጽናቱን፣ ትዕግስቱን ይስጠን። ለአንዳንዶቻችን ቤት ከባድ ነው፣ ለአንዳንዶቻችን ቤት ደግሞ ያው ምንም አይልም። ያው ከዚህ ከአንዳንዱ ቤት የተሻለ እንትን አለ እና የየሁሉም ቤት እንግዲህ የተለያየ ነገር አለ። የየሁላችንም ቤት ደግሞ የተለያየ ባህሪ አለ። ያው የሰው ልጅ ባህሪ ይለያያል እንደየባህሪያቸው የአረብ ሀገር ሰዎችም ያው እንደዛው ናቸው። እና እግዚአብሔር ይመስገን ይሄን ይመስላላችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ።